Arsema Tigistu Creation ቤተሰቦች እንደምን አላችሁ? ዛሬ እንግዲህ በአዲስ ቪዲዮ መጥቻለሁ። የሚካኤል ፋራዳይ እና የሰር ጆን አምብሮስ ስራን ነው ይዤላችሁ መጣሁት። እንግዲህ ከመጀመሪያው በፊት ያው የባለፈውን እንደማስታውስ ያቆምና ሚካኤል ፋራዳይ ነው ግን ለማስታወስ ያክል ስለምንድነው ያወራችሁ ስለ ኦሊቨር ሄቪሳይድ እና ስለ አንድሪ ማሪ አምፒር ነው ያው ሁለቱንም ስራቸውን እንደወደዳችሁ ተስፋ አደርጋለሁ እና ደግሞ ከነሱ ትምህርት እንዳገኛችሁ ተስፋ አደርጋለሁ ዛሬ ግን በአዲስ ይዤ ነው የመጣሁት ማለት ነው ሚካኤል ፋራዳይ እና ሰር ጆን አምብሮስ ነው ይዤላችሁ የመጣሁት ወደ ወርክ ወደ ስራችሁ ከመግባት በፊት ላችሁ የፈለግኩት እስከ መጨረሻው ድረስ መከታተል አትርሱ እና ደግሞ ሰብስክራይብ ማድረጋችሁን አትርሱ ኢን ሰብስክራይብ ስታደርጉ የደውል ምልክቱን መጫን አትርሱ ሶ ቀጥታ ወደ ስራው ከመግባት በፊት ሌላው ደግሞ ለአርሴማ ትግስቱ ክሪኤሽን ከቤተሰቦች ውጪ አዲስ ለሆናችሁ ሰብስክራይብ ማድረጋችሁን እና ደግሞ ሼር ማድረጋችሁን ላይክ ማድረጋችሁን አትርሱ ቻንሌን ሶ ቀጥታ ወደ ስራቸው ነው የምገባው ሶ በመጀመሪያ ሚካኤል ፋራዳይ ማን እንደሆነ ያው መገመት አያቅታችሁም ግን እኔ ደግሞ እናንተ ከምታውቁት በይበልጥ ነው ዛሬ የማቀውን ሼር ላረጋችሁ የመጣሁት ማለት ነው ሚካኤል ፋራዳይ ቤት ነው የተወለደው ካላችሁ በኢንግላንድ ነው የተወለደው ሶ ስለምንድን ነው አንደርስታንድ አድርጉ ወደዚህ ድረስ የመጣው ካላችሁ ስለ ኤሌክትሮማግኔቲዝም ነው አንደርስታንድ ያደረገው እና ደግሞ ኢንግሊሽ ፊዚስት እና ኬሚስት ነው ግሬተስት ሳይንቲስት ነው በ19th century ማለት ነው እኔ በጣም ከማደንቃቸው ፊዚስቶች እሱ አንዱ ነው ለምን ከተባልኩ በጣም የሚገርመኝ አሁን በዚህ ሀገር ስናየው በዚህ ሀገር ስትራቴጂ ስናየው ፊዚስት ለመውራስ በጣም ከባድ ነው ፊዚስት ሁነህ ወይም ሁነሽ ተጨማሪ ደግሞ ኬሚስት ለመሆን በጣም ደግሞ ይሄ ይብሳል እና ይህም በመሆኑ በጣም የማደንቀው ሰው ነው እና ስራውን ወይም ካሪየሩን ሙያውን የጀመረው ግን በመጀመሪያ ኬሚስት ሆኖ ነው እና ዲስከቨሪ ያደረጉት ነገሮች አሉ ከኬሚስትሪ ነው የጀመረው ካልኳችሁ ስለምን አጠና ስለ አዳዲስ ኒው የሆኑ ኦርጋኒክ ኮምፓውንዶችን ነው እንደ ቤንዚን ምናምን አይነቶች ማለት ነው እና ሌላው ሁለተኛ ወደ ፊዚክስ ሲመጣ ፕሮዲስ ያደረገው ነገር ኤሌክትሪክ ከረንት ነው ከማግኔቲክ ፊልድ ማለት ነው ኢንቬንት ያደረገውም ነገር አለ በኬሚስትሪው ማለት ነው ያስቀጥልላችሁ ቀጣይ ደግሞ ያጠናው ነገር በሁለት ሪሌሽንሺፖች ነው እንግዲህ ከዚህ በፊት ከነገርኳችሁ ስራዎች ማለት ከሌሎች ፊዚስቶች የነገርኳችሁ ስራዎች ይሄ ይለያል እና ብዙዎቹ ሪሌሽንሺፕ ያልኳችሁ ኤሌክትሪክሲቲ እና ማግኔቲዝም ሰምቲንግ እንደዛ ነገር ነበር በዚህኛው ግን የሚለየው ኤሌክትሪክሲቲ እና ኬሚካል ቦንዲንግ ነው ፎቶን አስቀምጥላችኋለሁ በኬሚስትሪ እና በፊዚክስ አንድ ላይ አድርጎ ነው ያገናኘው ማለት ነው እና ዲስከቨሪ ያደረገው ወይም ስለሱ ያደረገው ነገር በማግኔቲዝም ኢፌክት የሆነ ላይት ሰርቶ ነበረ እና ዲስከቨር አድርጓል ኔምድ ያደረገው ስም ያወጣልት ደግሞ ዳይ ማግኔቲዝም በሚል ነው ማለት ነው እና
የተለያዩ ባህሪዎች አሉት ይሄ ነገር ማለት behavior of substance በተለያዩ በጠንካራ ወይም strong በሆኑ magnetic fields ላይ ማለት ነው እና በዚህ ላይ his father might about በጣም አሞት ነበር ill he was a, his father was ill so familyochu ተጽዕኖ ወይም influence ያደረጉት በሱ ላይ ነበር ያው ልጅ ያለ ማለት ነው so ከዚህም በኋላ ደግሞ ወደ ቤተክርስቲያን ወደ church ነበር የሚሄደው እሱም እሁድ ብቻ ነው ወደ ትምህርት ቤት not to school ወደ ትምህርት ቤት አይሄድም ግን በግሉ he was learning to read by በማንበብ ማለት ነው and he started ምንድን ጀመረው ስራዎችን ጀምሯል ምን ካላችሁ by delivering newspaper በምን ኤጁ ላይ ነው በ14 ኤጁ ላይ ነው እና የተለያዩ እንትን መጽሐፍቶችን ያነባል እንዳልኳችሁ እና በተለይ ኢንሳይክሎፒዲያን ያነብ ነበረ ስለምን ከተወል ስለ አርቲክል በማለት ስለ አርቲክል ሳይ ስለ ኤሌክትሪክሲቲ ነው የተለያዩ አርቲክሎችን እያወጣ ኢንሳይክሎፒዲያ ላይ ያነብ ነበረ እንዴን አባቱ ሞተ ከሞተ በኋላ ደግሞ ያደረገው ነገር ነበረ ከአንድ ፊዚስት ጋር ይገናኛል ያደረገው ነገር ቦትን ነበረ እንግዲህ መጀመሪያ የሆነ ስለ ፊዚስት ስነግራችሁ ታሪክ ነው ስራችን ስነግራችሁ ያው በትንሹም ቢሆን የሆነ አንድ ፊዚስት ነግሬያችሁ ነበረ ካስታወሳችሁ ግን በቃ ያን ቦትል ኮምፕሬሽን እንዳደረገ ነው ያኛው ፊዚስት የነገርኳችሁ ግን ይሄኛው ኦልድ ቦት ነው እና ሌሎችንም በጣም ብዙ ፈጠራዎችን ሰርቶ ነበር ማለት ነው ከዛ ምንድን ያደረገው ኤሌክትሮስታቲክ ጀነሬሽን እና ሌሎችንም he built ምንድነው የገነባው በጣም ውድ የሆነ ምንድነው ይሄ ፓይፕ ነው የሚባለው መሰለኝ እንደዛ አይነት ነገር ተጠቅሟል ማለት ነው እና ከዛም ኤክስፐሪመንት ላይ በኤሌክትሮኬሚስትሪ ላይ experimentation certified because he gets a lectures like his very lecture now yarkwachu mano andrei mari ampi ndesu lecture now betam